እንዴት አላችሁ ተመልካቾቼ? አዲስ ሏንቹ ሜላት ባላሎ በዚህ ቻናል ምግብና ጣፋጭ ነው ማዘጋጀው። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ መጣሁት የምግብ ስራ የደቡብ ክልል የሆነው በጣም ጣፋጭ ተወዳጅ ምግብ ቆጮ የተሰኘ ምግብ ነው። እንዴት ነው በኔ ኩሽና የሚሰራው የሚለውን ነገር አብረን ያለን አብራችሁኝ ነው። ለቆጮ መስራችን እንግዲህ የሚያስፈልገን ግብአት አስተውሉ፣ ቆጭቆጫ አላልኩም ቆጮዋ ነው ያልኩትኝ። ለምን ስሙ በጣም ይመሳሰላል እና ያው ለማያውቅ ሰው ያን ያልኩ እንዳይመስላችሁ ነው። ለማንኛውም እዚህ ጋር ጎመን አለ። እናንተ የፈለጋችሁትን አይነት ጎመን ማድረግ ትችላላችሁ። እኔ ግን ኬል የተሰኘውን የጎመን አይነት አድርጌያለሁ ማለት ነው። ያው በውጭ ሀገር ለሚኖር ሰው ነው ይሄ የምገልጸው። ኢትዮጵያ ያለ ሞልቷል ጎመን፣ ችግር የለውም። በመቀጠል ቀይ ስጋ እዚህ ጋር አዘጋጅቻለሁ። ቅቤ፣ ኮረሪማ፣ ነጭ አዝሙድ፣ ጥቁር አዝሙድ፣ ጨው እና አብሽ ናቸው። ውሃችን ሲፈላለን እዚህ ጋር ጨው ጨምራለሁ። ከዛ መቀጠል ጎመኔን ነው የምጨምረው። እናንተ ከፈልጋችሁ መጀመሪያ ከትፋችሁ መጨመር ትችላላችሁ። እኔ ያው ለመክተፍ ያመቸኛል ብዬ ስላሰብኩኝ ነው እንደዚህ የምጨምረው። ሁሌ የምጠቀምበት ዘዴ ነው። መጀመሪያ ቀቅያ ነው የምከትፈው። ግን ተከትፎም ቢቀቀል መጥፎ አይደለም። እንደሚያመቻችሁ ማድረግ ትችላላችሁ። ስጋዬ ደግሞ ይኸው እንደምታየው ከጎን ጥጄ የተንተከተከ ነው። ስጋዬና ጎመኔ እንግዲህ አብስያለሁ። አሁን ደግሞ ጨምቄ ይዤ መጥቻለሁ ማለት ነው። ጎመኔን ስጋዬንም አጥብዬ ይዤ መጥቻለሁ። ጎመኔን እንደዚህ አድርጌ ከትፋለሁ። በደንብ አድርጌ ድቅቅ አደርጋለሁ። ይሄው እንግዲህ እንደምታዩት ከትፌ ጨርሻለሁ። ስጋዬንም ጎመንንም ማለት ነው። እዚህ ጋር ትንሽዬ መጥበሻ አዘጋጅቻለሁ። ምንድነው መሰላችሁ የማደርገው? በጣም ጥቂት፣ በቃ ከግማሽ ያነሰ እንደዚህ የማንኪያችሁ ጫፍ ላይ ማለት ነው። እሱ ላይ እንደዚህ አደርግና አብሼን አምሳለሁ። ምክንያቱም አብሽ በጣም ግንን የማለት ጸባይ ያለው ምግብ ላይ ያ ነገር እንዳይከሰት እሳቱን ቀስ አድርጌ እንደዚህ ሞቅ ሞቅ አደርገዋለሁ ማለት ነው። በዛ መጥበሻዬን እንግዲህ እንደዚህ ጥድና እዚህ ጋ የቀለጠ ቅቤ አዘጋጅቻለሁ። እሱ እንደዚህ ጨምራለሁ። ከዛም በመቀጠል ጎመኔን የምፈልገውን ያህል ጨምራለሁ። እናንተ እዚህ ውጪ ጎመኑ ላይ ቅመማችሁን ሁሉንም መጨመር ትችላላችሁ። እኔ ግን እዚህ መጥበሻ ላይ ነው የምጨምረው። መጀመሪያ ጎመኑን በቅመም አሽታችሁ መለሳችሁ መጥበሻ ላይ በቅቤ ማድረግ ትችላላችሁ። የሚበቃኝን ያህል እንደዚህ የሚያክል ጎመን ከጨመርኩ በኋላ እሳቱን በጣም ቀንሰውና እዚህ ጋር ቅድም ያሞቅነውን አብሽ እንጨምራለን ማለት ነው። እዛም ጨው እንጨምራለን።
ኮሮሪማ የነጭ አዝሙድ ወይ ነጭ ቅመም ነጭ አዝሙድ ተቃላችሁ ብቻውን አይፈጭም ታ አይወቀጥም ከተለያዩ ቅመማት ጋር ነው እንዲሁም ደግሞ ጥቁር አዝሙድ እንደዚህ ተጨመርኩ በኋላ ፋቱን ቀንሼ በደንብ አድርጌ አሽዋለሁ ጨው ብዙ አጨመርኩ ምክንያቱም ጎመኑንም ስቀቅል የጨመርኩት ጨው አለ ነገር ግን ስጋውንም ስለመቀላቀለው ለዛ የሚሆን ደግሞ ይበቃል ብዬ ማስበውን ጨው አሁን ጨምራለሁ ማለት ነው ካነሰን ጨምራለን በኋላ ቀምሰን ከበቃውም እሰየው ማለት ነው ትንሽ ቂቤ ያንሰኛል መሰለኝ ስለዚህ ቂቤ ጨምራለሁ ደግሜ ለዚህ ነው እንግዲህ ቂቤ አቅልጦ ማስቀመጥ የሚጠቅመው ከዛ በኋላ ጎመኑን ከጠበስኩ በኋላ የተቀቀለውን እና የከተፍኩትን ስጋዬን ደግሞ እንዲጨምራለሁ ማለት ነው ምሻውንም ያስፈልገኛል በዚህ ሁኔታ እንግዲህ ጠብሽዋለሁ እኔ ልክ እንደዚህ ሲሆን ትንሽ ጠበስጠው አድርጌው ሳቴን ዘጋለሁ አጥናቃለሁ ማለት ነው ከዛ ደግሞ ለገበታ እናቀርበዋለን እዚህ ጋር እንግዲህ ጣባችን ላይ እናወጣውና በደንብ አድርጌ አጣጥሜ ነግራችኋለሁ ምን እንደሚል እንዴት አድርጉና አስፈላጊ ከሆነ ከላይ ትንሽ እንደዚህ የቀለጠ ቂቤ ታረጋላችሁ ማለት ነው ቆጮአችን እንግዲህ በዚህ ተጠናቀቀ ማለት ነው አሁን ደግሞ እንግዲህ ቀምሰዋለሁ እዚህ ጋር የበቆሎ ቂጣና እንጀራ አዘጋጅቻለሁ በመጀመሪያ እንግዲህ እንደ ባህሉ በበቆሎ ቂጣዬ እቀምሳለሁ ማለት ነው እንደዚህ ታርጎ ተጨላለን በማንኪያ መብላት ትችላላችሁ እኔ ግን እንደዚህ ጸቅ አርጌ ስበላ የሚሰማኝ ስሜት ነገራችሁ አልችልም ምንም ጥያቄ የለም በጣም ቃል የለኝም በጣም አሪፍ በጣም ቆንጆም ጤናማም አታችኋል መቀቀል ነው ቅቤውን የፈለጋችሁትን ያክል ቀንሳችሁ እናንተ እንደምትፈልጉት ማለት ነው ያክል አድርጋችሁ መመገብ ትችላላችሁ ምንም ነገር የለውም ቀይ ስጋ ነው ጎመን ነው አስቡት ምን ያህል ጤናማ ምግብ ሀገራችን ውስጥ እንዳለ በእውነት ነው የምላችሁ ከምላችሁ በላይ በጣም ቆንጆ ምግብ ነው ያለው በደቡብ ብትሄዱ በምዕራብ በምስራቅ በሰሜን ተሳቶ ማቅ ባህል ነው ያለን አብሹ በጣም እንዳይበዛባችሁ እሱም ብቻ ተጠንቀቁ የአብሹ ጣዕም ውስጡ ያለው ነጭ አዝሙዱ ጥቁር አዝሙዱ ውስጡ ደግሞ ተቀላችሁ ነጭ አዝሙዱ ጥቁር አዝሙዱ ሲባል ዝም ብሎ እንደው ፍሬውን ብቻ አይደለም የሚወቀጠው ሁሉ ነገር ውስጡ አለው ከሙኑ ዝንጅብል ነጭ ሽንኩርት ያ ሁሉ ቅመም እንግዲህ አብሮ አለ ማለት ነው ስለዚህ ምግባችንን እንግዲህ ያጣፈጠው ሌላ ወይ ባዕድ ነገር ሳይሆን ያ ቅመሙ ነው ማለት ነው ቅመሙ ደግሞ ያንዳንዱ ነገር ለጤና ያለውን ጥቅም ታውቃላችሁ ስለዚህ በጣም ቆንጆ ምግብ ነው አሁን ደግሞ በእንጀራ
ቀምሼ አሳያችኋለሁ ማለት ነው። ሚጥሚጣም ከጎን አርጋችሁ በሚጥሚጣም መመገብ ትችላላችሁ፣ ደስ እንዳላችሁ ማለት ነው እንደምትፈልጉት። እኔ ግን እንደዚህም በጣም ቆንጆ ነው። በቃ የመጨረሻ በጣም ቆንጆ እንጀራ የማይጠገብ ነው። ለእኔ ግን ምረጭ ካላችሁኝ በበቆሎ ቂጣው መርጠዋለሁ። በጣም ምን እንደሚባለው የሆነ በቃ ባህላዊ ነገር ውስጥ የገባው ነው ይመስለኝ። በቃ በጣም ነው ደስ የሚለኝ። ጣም ደግሞ የዛን ያህል ለየት ያለ ነው በበቆሎ ቂጣ ስትበሉት ማለት ነው። በእንጀራ ያው ተለምዷል፣ ሁሌ እንበላለን፣ ክትፎም ሁሉ ነገር እንበላለን። በበቆሎ ቂጣ ግን ያልተለመደ ነገር ስለሆነ በጣም ቆንጆ ጣዕም ሰጥቶት ቆንጆ ነገር ሆኖ ባህሉን የተከተለ ነገር እንደበላው አይነት ስሜት ነው የሚሰማኝ። እናንተ እንግዲህ በምትፈልጉት ነገር እንጀራ ብትፈልጉ፣ በቂጣ ብትፈልጉ፣ በቆጮ ብትፈልጉ፣ በምትፈልጉት መመገብ ትችላላችሁ ማለት ነው። እንግዲህ ሌላ ምንም እላችሁ ነገር የለም። ከእናንተ የሚጠበቀው መሞከር፣ መስራት፣ መመገብ ብቻ ነው። ለዛሬ ያለኝ ቪዲዮ ይህን ይመስል ነበረ። ቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ የቻናሌ ቤተሰብ ሆኖ የደወል ምልክቱን በመጫን ኦል የምትለዋን ደግሞ ጠቅ አድርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ተረፈን በሌላ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ባይ ባይ።